አቤቱ አንተን ታመንሁ፣ ለዘላለም አላፍርም። በጽድቅ አስጥለኝ ታደገኝም። ጆሮህን ወደኔ አዘንብል፣ ፈጥነህም አድነኝ። በጠንካራ ቦታ ታድነኝ ዘንድ አምላኬና መድኃኒቴ ሁነኝ። ኃይሌና መጠጊያ አንተ ነህና አምላኬ ከኃጥአን እጅ ከአመፀኛና ከግፈኛም እጅ አድነኝ። አቤቱ አንተ ተስፋዬ ነህና ጌታዬ ሆይ ከታናሽነቴ ጀምሮ ተስፋ አደረግኩህ። በእናቴ ማኅፀን በአንተ ጸናሁ፣ በማኅፀን ውስጥም አንተ ሸሸከኝ። ሁልጊዜም ስም አጠራሪ አንተ ነህ። ለብዙዎች እንደ ጥንግ ሆንሁ፣ አንተ ግን ረዳቴና ኃይሌ ነህ። አፌን በምስጋና ምላ፣ ሁልጊዜም ምስጋና ነህና የክብርህን ገናንነት አመሰግን ዘንድ። በእርጅናዬ ዘመን አትጣለኝ፣ ጉልበቴም ባለቀ ጊዜ አምላኬ አትተወኝ። ጠላቶቼ በእኔ ላይ ተናግረዋልና ነፍሴንም የሚሿት በአንድነት ተማክረዋልና እንዲህ አሉ፣ እግዚአብሔር ትቶታል የሚያድነው የለምና ተከትላችሁ ያዙት። አምላኬ ሆይ ከኔ አትራቅ፣ አምላኬ ሆይ ከኔ አትራቅ። አምላኬ ሆይ እኔን ለመርዳት ተመልከት። ነፍሴን የሚጠሏት ይፈሩ ይዋረዱ፣ ጉዳቴንም የሚፈልጉ እረፍትንና ሐሳርን ይልበሱ። እኔ ግን አቤቱ ሁልጊዜ ተስፋ አደርግሃለሁ፣ በምስጋናህም ሁሉ ላይ እጨምራለሁ። አፌ ጽድቅህን ሁልጊዜም ማዳንህን ይናገራል። ሥራን አላውቅምና በእግዚአብሔር ኃይል እገባለሁ። አቤቱ ጽድቅህን ብቻ አስባለሁ። አምላኬ ከታናሽነቴ ጀምረህ አስተማርኸኝ፣ እስከ ዛሬም ክብርህን እናገራለሁ። አምላኬ ሆይ እስክሸመግልም ድረስ ለሚመጣው ትውልድ ሁሉ ክንድህን ኃይልህንም ጽድቅህንም እስክነግር ድረስ አትተወኝ። አቤቱ እስከ አርያም ታላላቅ ነገሮችን አደረግህ። አምላኬ ሆይ እንዳንተ ያለ ማን ነው? ብዙ ጭንቀትንና መከራን አሳይተኸኛልና ተመልሰም ሕያው አደረግከኝ። ከምድር ጥልቀትም እንደገና ወጣኸኝ። እኔም በመዝሙር መሳሪያ ስለ እውነትህ አመሰግንሃለሁ። የእስራኤል ቅዱስ አምላክ ሆይ በመሰንቆ ዘምርልሃለሁ። ዝማሬን ባቀረብኩ ጊዜም ከንፈሮቼን ደስ ይላቸዋል። ነፍሴንም አንተ አዳንሃት። ክፉን ለእኔ የሚሹ ባፈሩና በተነወሩ ጊዜ አንደበቴ ደግሞ ሁልጊዜ ጽድቅህን ይናገራል። አሜን።